ይባረክ። አጠገባችሁ ያለውን ሰው ዛሬ በሉት የሚያገኝህ ቅባት የተለየ ነው። እንግዲህ ሰሞኑን እግዚአብሔር አምላክ እንደተናገረኝ በተከታታይ ባኖይንቲንግ ኦይል ወይም ደግሞ ስለ ቅባት ነው እየተናገርኩ ያለሁት። እግዚአብሔር አምላክ አሁንም ደግሞ ደጋግሞ ይቀባቸዋል። እስኪ አንድ ሰው ደግሜ እቀባለሁ በሉ። አይ ድምጻችሁ ልክ አይደለም፣ ደግሜ እቀባለሁ በሉ። የሚያምን ሰው ከዚህ በላይ ጮክ ብሎ ደግሜ እቀባለሁ ይበል። ትላንትና በሉ ተቀብቼ ሊሆን ይችላል፣ ከትላንት በፊት በሉ ተቀብቼ ሊሆን ይችላል በሉ፣ ከዚያም በፊት በሉ ቅባት ተቀብዬ ሊሆን ይችላል በሉ። አሁን ግን አዲስ ቅባት በላይ ላይ እንደገና እቀበላለሁ። ይሄ ቅባት በሉ አዲስ ነው፣ ትኩስ ነው፣ ስራ ይሰራል። አንቺ ላይ፣ አንተ ላይ፣ አንተ ላይ፣ እዛ መጨረሻ አንተ ላይ እግዚአብሔር ስራ ይሰራል። ሰው የትኛውንም ያህል ቢያዝንላችሁ፣ ቢወዳችሁ፣ ቢራራላችሁ፣ ልቡ ወደ እናንተ ዝቅ ቢል ከኪሱ አውጥቶ የሚሰጣችሁ ነገር የእናንተን ጥያቄ ሙሉ ለሙሉ አይፈውስም፣ አይመልስም። እግዚአብሔር ከሰማይ የሚመጣው አንድ ቅባት ግን የእናንተን ውስጥ ጓዳ ውስጥ እዛ ውስጥ መጨረሻ እዛ ያለውን ሁሉ የትኛውም ጥያቄያችሁን ይመልሳል። አንድ ሰው ብድግ ብሎ ቀባኝ ይበል። ቅባትህ በሉ በላዬ ላይ ይምጣ በሉ። ሲመጣ ግን በሉ አንድ ነገር ስለሚያደርግልኝ አስቀድሜ እባርካለሁ። አሜን። እግዚአብሔር አምላክ ይባርካቸው። አጨብጭቡ። ሃሌሉያ። የእግዚአብሔር የአምላካችን ስም የተባረከ ይሁን። እግዚአብሔር አምላክ ሲቀባ ደስ ይላል። አሜን አሜን በሉ። አንድ ሰው አሜን አላለም? በክብር ለጌታ ይሁን። አሜን አሜን። አንድ ሰው ጮክ ብሎ አሜን ቢል ደስ ይለኛል። ኢየሱስ ይባረክ። እግዚአብሔር አምላክ በላያችሁ ላይ የሚያመጣው ቅባት ከእግዚአብሔር ጋር ከተስማማችሁ በጠላቶቻችሁ ላይ ሁል ጊዜ ያነግሳችኋል። ከዚህ ቅባት ጋር ከተጣላችሁ ከውርደት በታች በቁስል በበሽታም በውርደትም ከእግዚአብሔር ጋር ተጣልታችኋልና ትመታላችሁ። ሁለቱን ነገር ማወቅ አለባችሁ። እናገራለሁ አሁን። እጆቻችሁን አንሱ። ጌታ ሆይ በሉ። ባሪያ ይሰማልና ተናገር በሉ። ባሪያ ይሰማልና ተናገር በሉ። ባሪያ ትሰማለችና ተናገር በሉት። ሴት ከሆናችሁ አሁን አንድ ላይ ወንድም እንደ ወንድ እንደ ሴት ያውራ። ከእግዚአብሔር ጋር ነው። ይሰማል። ባሪያ ኦር ባሪያሽ ይሰማልና ይሰማልና ተናገር በሉ። ጮክ በላችሁ። ይሰማል። ሚሰማል ለዚህ ውስጥ የእግዚአብሔር ባሪያዎች ትሰማላችሁ ወይ? ትሰማላችሁ ወይ? አሜን። እግዚአብሔር ይናገራቸዋል። እግዚአብሔር ዓለምን ለመገናኘት ዋነኛውና አንደኛው ነገር በክርስቶስ ኢየሱስ የተቀበልነው የእርሱ መለኮታዊ ላይን አኖይንቲንግ ወይም ቅባት ነው። በምድር ላይ በጣም ብዙ ሃይማኖቶች አሉ። ከ36,000 በላይ የተመዘገቡ ሃይማኖቶች አሉ በዚህ ምድር በሚባለው ዩኒቨርስ ውስጥ። ከነኚህ ውስጥ እንደ ክርስቲያን የሚጠቀሱ 3 ወይም 4 ወይም 5 ወይም 6 ወይም 10 የማይበልጡ ሊሆኑ ይችላሉ። ክርስቲያን ነን የሚሉት ማለት የእግዚአብሔርን ዓለም የተረዱ ወይም ስለ ሥላሴ የገባቸው ወይም ያልገባቸው፣ ግን ክርስቲያን ማለት የክርስቶስ ተከታይ የሆኑ ማለት። 10ም ይሁን 100ም ይሁኑ ግን ክርስቲያን ስለሆኑ ብቻ ሰማይን ያውቃሉ፣ ሰማይ እነሱን ያግዛል፣ መንፈሳዊ ዓለም ያውቃሉ ወይም መንፈሳዊ ዓለም እነሱን ያግዛል ማለት ግን አይደለም። ብዙ ሰው ያልገባው ክርስቲያን በመሆኑ ብቻ መለኮታዊ ዓለም ላይ ያለውን ነገር መቀበል የሚችል ወይም መለኮት ዓለምን ማሰራት የሚችል ወይ እግዚአብሔርን በጠራው ጊዜ ማምጣት የሚችል ይመስለዋል፣ ግን አይደለም። ብዙ ክርስቲያንን የሚሉ ሰዎች በፊትም እግዚአብሔር እንከተላለን የሚሉ ሰዎች ነበሩ። መጽሐፍ ቅዱስ ሲናገር ዝም ብለው ወደ እግዚአብሔር የሚጸልዩ አህዛቦች
ይላቸዋል መጽሐፍ ቅዱስ ሲናገር አህዛቦች በመናገራቸው ብዛት የሚሰሙ ይመስላቸዋል ግን አይሰሙ አንተ ግን ብሎ እግዚአብሔር አምላክ መርህ አስቀምጧል ኮኔክሽን ቅባቱ ላንተ ወይም ላንቺ የሚሰራበትን መስመር አስቀመጠ እግዚአብሔር አንዳንድ ሰው ዝም ብሎ ስለተለፈለፈ ስለተናገረ መልስም ይመጣ ይመስላል አይደለም የመጀመሪያውና ዋነኛው ነገር መልስ መቀበል የሚፈልግ ሰው ከእግዚአብሔር አንድ ነገር መውሰድ የሚፈልግ ሰው ማድረግ ያለበት አንደኛና የመጀመሪያው ቼክ ማድረግ ያለበት am i feel that anointing ይቀባት ይስማኛል ወይ ቤት ስትሆን በመጸልይበት even ልታጸልይ በመጣህበት ቦታ የሚስማህ የሆነ መለኮታዊ እጅ አለ ወይ በሚገባህም በማይገባህም ሰው ላይው ላይ something difference ይመጣ በተለያየ ጉዳይ በተለያየ መልክ ይገባዋል የሆነ የተለየ ነገር ሲመጣ አሁን እዚህ ተሰማችሁ ሰዎች አሉ አሁን ዝም ብሎ ሲቀመጡ አብራሩትም ግን የሆነ ነገር እንደሚሆን ያቃሉ ያ ሰው ጆቹን ያሳየኛል እዚህ ውስጥ አዎ እንደዚህ ማለት ዘይ ፊል አሁን ከትንሽ ጊዜ በኋላ የእግዚአብሔር እሳት ስትንቀሳቀስ የተደገመባቸው የታሰሩ ሰዎች ሁሉ ሪሊዝ እንደሚሆኑ የታመሙ ሰዎች እንደሚፈወሱ እግዚአብሔር ከመካከል ሊናገር የሚፈልጋቸውን ሰዎች እንደሚያወራ የሚጠብቁ ሰዎች አሉ። ስንቶቻችሁ ናችሁ እዚህ ውስጥ ያላችሁት? ዩ ፊል ሰምቲንግ የሆነ ነገር ታቃላችሁ ማለት ነው። ገብቷችኋል? አንድ ሰው ጮሆ እሺ አሜን ይበል። አሜን። ይሄ ገባው ሰው የሆነ ነገር ይሆናል። ሊያብራራው ወይም ልታብራሪው ከምትችው እውቀት በላይ የሆነ ነገር ይሆናል ግን እንዴት እንደሆነ አላቀም ይላል። አንዳንዶቹ ደግሞ አይተው ይመጣሉ። ወደዛ ይሄዳለው የእግዚአብሔር ሰው በሚያገለግልበት በዛች እለት የሆነ ነገር ለኔ ሳይሆን ከዚ አልወጣም ብለው ያቺ ደም እንደሚፈሳ ሴት ፈውሳቸውን እቤት ሰርተው አዘገጃጅተው ይመጡና ተቀብለው ይሄዳሉ። አሜን። አንድ ሰው አሜን አላለም? እየሰማ ነው ወይ? አጠገባችሁ ያለውን ሰው እየሰማ ነው ወይ በሉት። አሜን። ጌታ ስሙ ይባረክ። ምክንያቱም ይሄ ቅባት በሚንቀሳቀስበት ቦታ ሁሉ ዱናሚስ ወይም ይሄ ፓወር ከተፈጠረ በላይ የሆነ ኃይል ይገለጣል። ኃይል ባለበት ቦታ ሁሉ እስራት ይበጠሳል፣ ቀንበር ይሰበራል፣ ጥያቄ ይመለሳል፣ ታሪክ ይቀየራል። እግዚአብሔር አምላክ ተአምራት ያደርጋል። አሜን። አንድ ሰው ጮሆ አሜን አላለም? ኢየሱስ የተባረከ ይሁን። ስለዚህ ሰው በጣም እርግጠኛ መሆን ያለበት ክርስቲያን መሆኑን ብቻ ሳይሆን ክርስቲያን ከመሆኑ ጋር ተያይዞ የሚገለጠውን የእግዚአብሔርን ቅባት በደንብ በደንብ ሊያጤን ወይም ሊገባው ይገባል ማለት በሕይወቱ። እግዚአብሔር ይባረክ። አሜን። ይሄ ቅባት ባይኖር ኖሮ እኔም እዚህ የለሁም እናንተም እዚህ የላችሁም። ምን አረጋለሁ? በነገራችን ላይ ሰማይ የሚያሳየኝ ቅባት ነው። ምን አረጋለሁ እዚህ ውስጥ? ሃይማኖት ከሆነ መልክ ያለው ሃይማኖት እኛ ጋር አለ አይደል? በአመት አንድም አቤት አቤት ልብሱ ራሱ ሲያምር እዛ አንሄድም እንዴ? የሆነ ሚነካ ሚገለጥ ነገር ከሌለ እግዚአብሔርን የሚያሳየኝ ኃይሉን ከሁሉ በላይ አድርጎ የሚያሳየኝ ቅባት ከሌለ ምን አረጋለሁ እዚህ? ጊዜ ማጥፋት ነው። ጆቻችሁን አንሱ። እንደኔ ሆናችሁ ጌታ ሆይ በሉ፣ ራስህን በሉ በቅባትህ ውስጥ በሉ ኃይልህን በሉ አቅምህን በሉ አሳየኝ። ያሳይሽ ለምን? አሜን። አይ እኔ እያወራህ እግዚአብሔር እየሰም ያሳይሽ ወይ? ያሳይ ወንድሜ፣ ኃይሉን ያሳይ ወይ? የኃይሉን ችሎት ያሳይ ወይ? በጌታ በኢየሱስ ስም በዛሬው ዕለት በሚገለጠው ቅባት ውስጥ የኃይሉን ታላቅነት ታያላችሁ። አሜን ካላችሁ ጮክ ብላችሁ አሜን ብላችሁ ሰዱ። አጠገብ ያለው ሰው ያሳያል በሉት። ያሳይሻል፣ ያሳያችኋል። ታያለ፣ ታያለሽ። ኢየሱስ ይባረክ። ወገዶቼ እንኳን እኔ ኢየሱስ ክርስቶስ በምድር ላይ በነበረው አገልግሎት እንኳን ለናትናኤል እንዲያል፣ ናትናኤል በዚህ አታድን፣ ገና ከዚህ የሚበልጥ ነገር ታያለህ አለው ለናትናኤል። እስኪ አንድ ሰው ብድግ ብሎ አያለሁ ይበል። ሰማይ እየሰማ ነው፣ ጩህና አያለሁ በለኝ። ከዚ የሚበልጥ ነገር ታያላችሁ፣ በኢየሱስም ታያላችሁ። አንድ ሰው ጮሆ አሜን ይበል። በመንፈስ ዓለም ላይ የሚበልጥ ነገር አለ። እሱን ምን ትላለ? ታያለ። አጠገብ ያለው ሰው ነካርገውና ታያለ በሉት። ታያለሽ እቴ፣ ታያለ በሉት። እግዚአብሔር አምላክ ስሙ ይባረክ። ታያለ። ብቻ ቅባቱ መንቀሳቀስ
ይጀምር። አረፍ በሉ። እግዚአብሔር ይባርካችሁ። ሃሌሉያ። እንግዲህ እግዚአብሔር አምላክ ሲቀባ የምታየው ነገር አለ። ቅባቱ ሲወጣ ደግሞ እግዚአብሔር ራሱ ጠላት ሆኖ ይነሳባል። ምንም በመድር ላይ ድርቅ ይልባል። በምንም ጉዳይ መልስ አታገኝም። ሁለቱን አጠራ ጠራ አድርጌ እናገርና ወደ ጸሎት አልፋለሁ። አሜን አሜን። አንድ ሰው ጮክ ብሎ አሜን ይበል። ሃሌሉያ። አሜን አሜን። የእግዚአብሔር ቃል ሲናገር እንደዚህ ይላል፣ መዝሙር 23 ቁጥር 5 ላይ በፊቴ ገበታን አዘጋጀህልኝ፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባህ፣ ጽዋዬም የተረፈ ነው። አይ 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 ምን አለ አንድ ሰው አሜን ቢለኝ። ቃሉ ራሱ እሳት ነው። አንድ ሰው ጮሆ አሜን ይበል። አሜን አላላችሁም? ጮክ ብላችሁ ቃሉ ምን ይላል? ገበታን ምን አልክልኝ? አዘጋጀህል። የተዘጋጀ ነው። ገብቼ ምሰብ መበስለው፣ ገብቼ እንጨት ማነደው፣ ገብቼ ምከታትፈው ነገር የለም። ኦልሬዲ ቡፌ ላይ ነው ያለው። ለማ ዛሬ ላንቺ እዚህ ጋር ይሻለኛል ማስመር። የተዘጋጀ ነገር አያለው። ብድግ አድርገሽ አሜን ብለሽ አትወስጂም እንዴ? መልስለው ለአንድ ሰው የተዘጋጀ ነገር አያለው። አታልቢም፣ ገና አትቆፍሪም፣ ገና እዚኛው ተራራ እዛኛው ተራራ አትወጭም። እግዚአብሔር አምላክ ዛሬ አዘጋጃለሁ ብለዋል። ውሰዱ አሜን በል። ብድግ በል ዘላ አሜን በልና ውሰድ ባክ። የተዘጋጀ ነገር አለ። ተዘጋጅቷል። ውሰድ አሜን። ተዘጋጅቷል። ውሰጂ አሜን። ተዘጋጅቷል። ገበታን አዘጋጀህል። ከዛ የሚገርመው ድርብ ሰረዝ አድርጎ ቁጭ በሉ። ምን ይላል? በጠላቶቼ ፊት ለፊት ፊት አይልም። ፊት ለፊት እስኪ አንድ ሰው ፊት ለፊት ይበል። ምን ማለት ነው ፊት ለፊት? ፊት አይደለም የሚለው። በጠላት ፊት ማለት ጠላት እዚህ ነው ያለው፣ ወደዚህ ሊዞር ይችላል፣ ጀርባው ወደዛ ሊሆን ይችላል፣ ጀርባው ወደዚህ ሊሆን ይችላል፣ ፊቱ ወደዚህ ሊዞር ወደዛ ሊዞር ይችላል። ግን ስቲል ከፊት ነ ምንም አይልም። ይሄ ግን የሚለው አጠገብ ያለው እስቲ አይን ሁለት አይን ከሁለት አይን ጋር ፊት ለፊት እዩት እስቲ። አጠገብ ያለው እስቲ እዩ እስቲ አይን እስቲ ፊት ለፊት ፊት ለፊት ፊትና ፊት ፊትና ፊት። አሜን። ተነሱ ቁሙ፣ ሁላችሁም ቁሙ። አንድ ሰው ፊት ለፊት እንደዚህ ይሁን። ፊት ለፊት እንደዚህ ፊት ለፊት በቃ ፊት ለፊት። ምን በጎን የለም፣ በጎን የለም። አጠገብ ያለው ሰው ጋር በጎን የለም። ፊት ለፊት ፊት ለፊት ማለት እንደዚህ ነው። አሜን አሜን። ታንክ ዩ ታንክ ዩ ታንክ ዩ ጂሰስ። ኑ እስቲ ሁለታችሁ ኑ፣ ሁለታችሁ አጨብጭቡ አጨብጭቡ። አይ አልገባቸውም። እዚህ ጋር ቁም። እግራችሁ ተባርኮ ተቀድሳችሁ ነው የምትሄዱት። ፊትሽን አንድ ዙር ወደዚህ ወንድሜ፣ ፊት ለፊት በቃ እንዳዞር ወደ እኔ ፊት ለፊት። ይኸው እሷ ከፊት እሱም ከፊት። ፊት ለፊት ማለት እንደዚህ ነው። ለምሳሌ እሱ አንደኛ ቢሆን ፊቱ ወደዚህ ቢዞር ከፊቷ ነው ያለው። ፊት ለፊት ግን አይደሉም፣ ጀርባና ፊት ናቸው። ይሄ ካልገባችሁ ምለው አይገባችሁም። ከዚህ በኋላ በደንብ ስሙኝ። ጀርባና ፊት ናቸው። መጽሐፉ ግን የሚለው ፊት ለፊት። ግን የሚገርመው ነገር ይሄ ፊት ለፊት የሚለው ስሙኝ፣ ይሄ ፊት ለፊት የሚለው ሐሳብ ከማ ጋር ነው ከተለይ ብትለይ ከወዳጅህ ጋር አይደለም። በጣም ከምትፈልገው ሰው ጋር አይደለም። ከሚረዳህ ሰው ጋር አይደለም። ከሚያግዝሽ ሰው ጋር አይደለም። ያለኸው ከማ ከባላ ጋራ ሊቀብርህ ከሚፈልግ ሰው ጋራ ኦር ጠላት ጋራ ፊት ለፊት። አንድ ሰው ዛሬ የሆነ ነገር ይሆንለታል። ጃጋ ባንዲ ፍራጎ ባዲያ። እንዴት ፊት ለፊት ከማ ጋር? እባክህ ከጠላቴ ጋር በል ተናገር። ከማ ጋር? ማቻሩቫ ሲያክላ ፕሩዲያም። ከማ ጋር ነው እህቴ? ያንቺን ውድቀት ያንተን ውድቀት ያንተን ሞት ያንተን ቆርቆሮቆስ ወለናጅ መሰብ መጥፋት መሞት የሚፈልግ ጠላት ጋር ፊት ለፊት። ማን ነው ዳኛው? እግዚአብሔር። ያቆማ አቤት። አንድ ሰው ዛሬ የሆነ ነገር ተሻገረ። አንድ ሰው ዛሬ የሆነ ነገር ተሻገረ። ፊት ለፊት ፊት
ለፊት ታንክ ዩ ጂሰስ ፊት ፊት ለፊት ምን ይላል በጠላቶቼ ፊት ለፊት ራሴን በዘይት ቀባ ለምን መሰለ ያንተ ቪክትሪ ያንቺ ቪክትሪ ያንተ ድል ያንቺ ድል ያንቺ ስኬት ያንተ ስኬት ያንተ በረከት ያንቺ በረከት ያንቺ ሃይ ፕሌስ ወይም ትልቅ ቦታ ያንተ ትልቅ ቦታ ያለው ቅባቱ ላይ ነው ስለዚህ እግዚአብሔር አምላክ ለያነሳ ሲፈልግ አንዱን ሰጥቶ አንዱን አይደለም ይነከ ሁሉንም ጠቅልሎ ያያዘውን ቅባት አናት ላይ መቶ ዛሬ አፈሰዋ ራስሽ በዘይት ይቀባል ዛሬ ራስህ በዘይት ይቀባል ዛሬ ራሳችሁ በዘይት ይቀባል አልኩ በዘይት ይቀባል ጠላትህን አቁሞ ይቀባሃል ማለት ጠላትህን አቁሞ አንተን ይሾምሃል ማለት ነው ጠላትሽን አቁሞ አንቺን በክብር ይድርሻል ማለት ነው ጠላትሽን ፊት ለፊት አቁሞ አንቺን በንግድ በብልጽግና ይባርክሻል ማለት ነው ጠላትን ፊት ለፊት አቁሞ ወይ አራባ ጃጋባዲያ አሜን አሜን አንድ ሰው አሜን ይበል አንድ ሰው አሜን ይበል አንድ ሰው አሜን ይበል አንድ ሰው አሜን ይበል ቀደም ይለታ ከሰዓት በኋላ ወደዚህ የመጣው በዚህ ብዙ የሚያገለግል ትሬኒንግ የሚሰጥ ሰው ለቤተ ክርስቲያን አምጥተን ነበርና አገኘኝ በጣም ረጅም ጊዜ ነው የሚያቀኝ እዚህ ከተማ በጣም እሚናደዱ ሰዎች አሉ በእኔ አገልግሎት በደም እንዲሰሙን ያው ሚስጥር አወጣለሁ እዚህ ከተማ በጣም እሚናደዱ ምክንያቱም እኔም ያቆኝ የመጨረሻ ተራ ሰው ሆኜ ነው ያቆኝ የመጨረሻ ምን የመጨረሻ ምን ኦኬ እግዚአብሔር ሩቅ ሳይወስድ እዚሁ መካከል በጥቂት አመታት ውስጥ እኔን እላይ አወጣና ጠላቶችን ማሳረር ጀመረ እግዚአብሔር ሲወድ ጠላቶች የሚባሉ ሰዎች ባሉበት ቦታ ላይ ራስን በዘይት ይቀባህና ካፍ ያረጋል እና እንደዚህ አለኝ አንዳንዶች እንደዚህ አሉኝ ምን አሉ ስለው ምን ማረግ ይቻላል እሱማ ጥሎን ሄደ አሉ አዎ ጥያቹ ሄጃለሁ ጥሎን ሄድ አሁን እሱን ምን ማድረግ ይቻላል ባይናችን እኮ አየን እግዚአብሔር ከሱ ጋር ነው ያው ዛሬ አንድ ሰው በዚህ በረከት ይባረካል አሎ አለ ዛሬ በዚህ በረከት ይል ወደቀ ሞት አለቀላት ብለው ካሁን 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 ሲሉ እግዚአብሔር እነሱ ራሳቸውን አቆሞ አንተን አንቺን በዘይት ይቀባህና በላያቸው ላይ ረካባባባዲ ይሾማል አንድ ሰው አሜን ይበል በጠላቶቼ ፊት ለፊት ራሴን በዘይት ቀባ ማን ነው ኢየሱስን የኔ ጌታ ተባረክ ሲያቀበት እኮ በቃ ማሳፈር ያንተ አምላክ ማሳፈር ያቀበታል በሉት ንገሩት አጠገባቸው ያለው ሰው ማሳፈር ያቀበታል በሉት ያንቺ አምላክ ማሳፈር ያቀበታል በቃ ያቀበታል አልኩሽ ደግሞ ወዳጆችሽ ጋር ማመን ችግራል እነሱማ ላንቺ የሚያለክሱ ላንቺ የሚጾሙ የሚጸልዩ ናቸው ኖ እንደዚህ አርገው ያዟሉ አይደል ዲንካልሚሉ ናይሎዋል ቆብዚ ጋር እግዚአብሔር አይደለ ፊት ለፊት አንተን ያቆማል ራስን በዘይት ይቀባል አይናቸው ያየ ወደ ላይ ፊት ለፊት አሜን አንድ ሰው ጮሆ ሲአሹ ይበል በቃ በዛኛው ሀገር ቆም ምን ነገር ይሁን ፊት ለፊት ዛሬ ለአንድ ሰው ልናገር
አንድ አንድ ሰው እንደዚህ ይላል፣ እጃችሁን ዘርጉ ይሉክ ላንድ ሶፕ አይ ፕሮፌሳይ ትንቢት እናገራለሁ። አንድ አንድ ሰው እንደዚህ ይላል፣ ጌታ ሆይ እባክህን አታዋርደኝ፣ እነኚህ ሰዎች መዋረዴን ካዩ እልል ይላሉ ብሎ የሚጨነቅ ሰው አይታችሁ ታውቃላችሁ? በደንብ ማለት ያንተን ውድቀት የሚያሸቱ ሰዎች አሉ አይደለም? ያንቺን ውድቀት እያሸተቱ የሚመጡ እስቲ ደግሞ እንዴት ሆነች እስቲ ጠይቅልኝ እባክህ ብሎ ቤት ድረስ ሆና ለሆነ ብሎ ይ ምናምን የሚሉ የምስራች በእነሱ ፊት አረ ጌታ ስሙ ይባረክ። አንድ ሰው ዛሬ ራሱን በዘይት ይቀባል አልኩ። በአስራ አንድ ቁጥር ስትሄጂ የሚያዩሽ መስታወቱን ዝቅ አድርገሽ መርዶክዮስ እኔ ነኝ፣ ትላንት አመድ ላይ ነበርኩ፣ ዛሬ ያከበረኝ እግዚአብሔር የቀባኝ እኔ ነኝ ትያለሽ አልኩ። በጠላቶችሽ ፊት ለፊት አሁን እግዚአብሔር አምላክ ስትራቴጂ ቀይሯል፣ መንገድ ቀይሯል። ተይ አሜን የሚለኝ ሰው ማን ነው? አጠገብ ያለው ሰው መንገድ ቀይሯል በሉት። ወዳጅ ፊት እንዳትጠብቀው በሉት። ወዳጅ ፊት እንዳትጠብቀው በሉት። የሚጸልይልህ ፊት እንዳትጠብቀው በሉት። አሁን እግዚአብሔር ከፍ ብሏል በሉት፣ እልፍ ብሏል በሉት። የት እንዳለ ታውቃለህ? አንተና ጠላትህን እንደዚህ ፊት ለፊት አቁሞ አይኑ እያየ አይኑ እያየ አንቺን አንተን ከፍ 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 ከፍ። ዛሬ በጌታ በኢየሱስም ለአንድ ሰው ትንቢት እናገራለሁ። በላያችሁ አራካ ፑዲያ ሳፓዲያ የእግዚአብሔር ቃል ሲናገር ነጭ ልብስ ይኑርህ፣ በራስህም ላይ ዘይት አይታጣ ይላል። መክብብ ላይ ምን ላይ በራስ ላይ ምን አይታጣ? ነጭ ልብስ ይኑ ዘይት ምን ላይ? ራስ ላይ። እዚህ ጋር ደግሞ መጣና በጠላቶች ፊት ለፊት ራስህን። ስለዚህ አንድ የተቀባ ሰው ማለት አንድ እግዚአብሔር ከእርሱ ጋር ያለ ሰው ማለት ምን ማለት እንደሆነ ታውቃለህ? አናዳጅ ማለት ነው። ራሱ አልገባውም። የተቀባ ሰው ማለት አናዳጅ ነው። ለማን እንደሆነ ነገር ለጠላቱ ወደቀ አይወድቅም እንዴ ብሎ እንደዚህ ብለው ሲጠብቁ የለህም አንተ። አንዳንዶቻችሁ ከሚመጣባችሁ ቅባት የተነሳ መልካችሁ ራሱ ይቀየራል። አንድ ሰው አሜን አላለም? ያው እግዚአብሔር ላይሽ ላይ ከሚያመጣው ቅባት የተነሳ መልክህን ይቀይረዋል። ዮሴፍ ቤታቸው እያለ ወንድሞቹ በደንብ ያውቁት ነበረ፣ ለግብፃውያን ሸጠውታል። ከሆነ ዓመት በኋላ እግዚአብሔር አናቱን ከቀባ በኋላ ሊያሳፍረው ሲገልጠው ዮሴፍ ወንድማቸው መሆኑን አላወቀም፣ እሱ ግን ያውቃቸዋል። ይኸውልህ እግዚአብሔር እንደ ቀባ የምታውቀው ከዛሬ 3 ዓመት በኋላ ስታገኘው ሰውየውን እሱ አያውቅህም፣ አንተ ግን ታውቀዋለህ። ምክንያቱም የእሱ መልኩ አይቀየርም። እዚህ ጋም እንዲህ እንዳለ ነው፣ እንደ ነጭ እንደሆነ ነው። አንተ ግን ፏ ብለ ልብስ ተቀይሮ ጉንጭ ተቀይሮ ተቀይረ የሆነ ነገር ይዘ ስትመጣ ሰላም ስትለው ማን አንተ አላወቅኝም እንዴ እኔ እኮ ብለ ስትነግረው ወይ የልብ ፍጥነት እንደያዘው ሰው ለምን ብትለኝ እግዚአብሔር አምላክ በጠላቶች ላይ መጽሐፉ ነው የሚለው። አሜን። በጠላቶች ላይ ራስህን በዘይት ይቀባሃል። እግዚአብሔር ሆይ በል እባክህ ቀባኝ። ሌላ ጥያቄ የለም። አንሳና እጆች እግዚአብሔር ሆይ በል ቀባኝ። ይኸውልህ አንድ ነገር እኔ ሚስጥር ልንገራችሁ። እንትን ቤት ስጠኝ ስትሉ ቤት ይሰጣችሁና እግረኛ ትሆናላችሁ። ደግሞ እግረኛ አቤት ስጠኝ ስትለምኑ ነው የምትከርሙት። ሁሉንም ተውትና አንድ ነገር ብቻ ጠይቁ። አንዱ ነገር ውስጥ ሁሉም አለ። አንሳና እጆችን ቀባኝ በል። ሲቀባ ሁሉም ነገር አለ። ወደዚህ ስታይ ጎዶሎ የለም፣ እዚህም ስታይ የለም፣ ወደዚህም ስታይ የለም፣ እዚህም ስታይ ሁሉ ሙሉ ይሆናል። እንዴት ብትለኝ ቅባቱ እላይህ ላይ ሲመጣ
እስቲ እጆችን አንሳና ጌታ ሆይ በሉ። እኔ ምንም አልፈልግም፣ አንድ ነገር ብቻ ካንተ ፈልጋለሁ፣ ቀባኝ። ኤልሳዎች ኤልሳዎች እጃችሁን አንሱ። ኤልሳዎች ኤልሳ ብልጥ ነው። ኤልያስ እንደዚህ ያለው ልክ መወሰጃው ሰዓት ሲቀርብ የእሳት ሰረገላ መጥቶ ኤልያስን ከመውሰዱ በፊት እንደዚህ ያለው ኤልሳ አለው፣ በቃ አሁን እኔ መሄዴ ነው። እሺ ከመሄዴ በፊት ግን አደርግል ዘንድ ምን ትፈልጋለህ አለ። G+3 ፎቅ አላለም። ፌራሪ የመጨረሻ ሞዴል መኪና አላለም። ባንኩን የሚያጨናንቅ ብዙ ሚሊዮን ብር አላለም። ሁሉም የሚገኝበትን ያውቃል። ባንተ ላይ ያለው ቅባት በኔ ላይ ሁለት እጥፍ እንዲሆን ወል። አንድ አይኑ የበራ ሰው የሚለምነው የሚታየውን አይደለም፣ በማይታየው ዓለም ውስጥ እየሰራ የሚታየውን የሚሰበስብ ቅባት ነው። ቅባት ሞገስሽ ነው። ቅባት ሀብት ነው። ቅባት ከፍታ ነው። ቅባት ክብር ነው። ቅባት ሞገስህ ነው። ቅባት ሁለንተና ነው። አንድ ሰው ከገባው እጆቹን አንስቶ አባ ይበልባ ቀባኝ በልባ። ብዙ ሰዎች አንድ ነገር ጠይቀዋል። ከዛ አንዱን ሲቀበሉ ሁለተኛ ነገር ፈልገዋል። ሁለት ነገር ጠይቀዋል። ሁለቱን ሲቀበሉ ሶስተኛውን ፈልገዋል። እንደፈለጉ ነው። አንዱን የሰማዩን የጠየቀ ሰው ግን ከጥያቄ ሁሉ ያርፋል። በጠላቶቼ ፊት ራሴን እስቲ አንድ ሰው ልቅልቅ አርገኝ ጌታ ሆይ፣ እኔ ዛሬ የምፈልገው እሱን ነው በሉ። አማቹራ ካዲና ቮሶ ኮሎቦ ጆኒቫ ሳፕሪ ቀባኝ በሉ ባካቸው። በሽታ ከላይ ላይ ይደል ቀባኝ በል። አቤት አንድ ሰዎች ቀባኝ በል። ዋው አሜን አሜን። ዘ ኦንሊ ቲንግ ዳት ዩ ሃቭ ቱ ሃቭ በቃ አንድ ነገር እንዲኖር የሚያስፈልገው ነገር አንድ ነገር ነው። እሱ ምንድን ነው መሰለ? ቅባት ብቻ በቃ። በኢየሱስም እግዚአብሔር አምላክ ይቀባችሁ። ሜጋዳ አኖይንት ዩ። አንድ ሰው ጮሆ አሜን ይበል። ይቀባ ይቀባሽ ይቀባችሁ። ተቀቡ፣ ለክብር ተቀቡ፣ ለብልጽግና ተቀቡ፣ ለስኬት ተቀቡ፣ ለከፍታ ተቀቡ፣ ለሞገስ ተቀቡ፣ ለበረከት ተቀቡ። በኢየሱስም ለሚያስፈልጋችሁ ነገር ተቀቡ ተቀቡ። በኢየሱስም አንድ ሰው አጮሆ አሜን አሜን። ለምን አይለኝም? አሜን ቀባኝ ለምን አይልም? አንድ ሰው በቃ ዝም ብለ ተንበርክካ አንተ ይወል ከተቀባ ሰማይ ሾመ ማለት ነው። አንድ ሰው አሜን አላለም? ቅባት እኮ ካለ በምትናገረው ቃል የምትፈልገውን እየጠራ የምታመጣበት ማለት አሜን ነው። ይከፈት ስትል ቅባት ላይ ያለህና ይከፈታል። በቃ ዘጋው ስትል ቅባት ላይ ያለና ይዘጋል አልኩ። ነቀልኩ ስትል ቅባት ላይ ያለና ይነቀላል አልኩ። አሜን አላልከኝም? ይህ ከሌለ ዝም ብለህ ስታወር ያን ትጠይቃል። ሰኞም ማክሰኞም ጠያቂ ብቻ ነው። አንሳጆችን በጠላቶቼ ፊት ራሴን በዘይት ቀባ ለዳዊት። እግዚአብሔር አምላክ ዛሬ በጠላቶቻችሁ ፊት ራሳችሁን በዘይት ይቀባል። አሜን አሜን አሜን። በጠላታችሁ ፊት ራሳችሁን በዘይት ይቀባል። ፈርዖን አስቸጋሪ ንጉሥ ነበረ፣ ብዙ አስገባሪ ነበረ። ቀጠቀጣቸው። እግዚአብሔር እላያቸው ላይ መጣ፣ ሞገስን ሰጣቸው ይላል። በእስራኤል ፊት በግብፃውያን ፊት ሲሰጣቸው በግብፅ ሁሉ ያሉ በኩሮች ሞቱ። የሚገርመው ነገር መጥቶ ለእኔ ደግሞ ጸልዩልኝ አለ ይላል። እግዚአብሔር አምላክ በጣም ቱ ማች በኃይል በላይ ላይ በቅባት ሲመጣ ድሮ የሚያሳድድ ራሱ መጥቶ ተንበርክኮ ጸልይልኝ እባክህ። አንድ ሰው እንደዚህ ይሆንለታል ዛሬ። እግዚአብሔር አምላክ በቃ ዋሪ ዘ ሶሉሽን ካላችሁ ዘ ሶሉሽን ኢዝ አኖይንቲንግ። ምንድነው መፍትሄው ካላችሁ አጠገብ ያለው ሰው ንገረው፣ እባክህን ንገረው ቅባት በሉት።
ወንድሜ ጥያቄ አለ ሆይ በሉት። እህቴ ጥያቄ አለሽ ሆይ በላት። አንድ ነገር ልንገርሽ፣ አንድ መፍትሄ ልንገርሽ። ቅባት ነው መፍትሄው። አቤት ምንድን ነው መፍትሄው? ይሰማል? እዛ ጋር ምንድን ነው መፍትሄው? እዚህ ጋር ይሰማል? ምንድን ነው መፍትሄው? በቃ በኢየሱስ ስም ትቀባላችሁ። እግዚአብሔር ራሳችሁን በዘይት ይቀባል። በጠላቶቻችሁ ፊት ለፊት መቀባታችሁ ይገለጣል። እግዚአብሔር አምላክ ይቀባችኋል አልኩ። ሰው ትልቅ ሚስጥር ከገባው፣ አማኝ ትልቅ ሚስጥር ከገባው፣ በትዳር ይሁን በኑሮ ይሁን በላጤ ህይወት ይሁን በምንም ይሁን በምንም ይሁን ሰው መቀባት አለበት። ለዚህ ነው መክብብ ላይ ሰለሞን እንዲህ ብሎ ጻፈ፣ ነጭ ልብስ ይኖረ ቅባትም ከራስ ላይ አይታጣ። አጠገብ ያለው ሰው ቅባት ካናት ላይ እንዳይጠፋ በሉት። ቅባት ካንተ ላይ እንዳይጠፋ በሉት። ከራስ ላይ ቅባት ከጠፋ ጉድ ፈላ። በቃ ጉድ የሚፈላው ያኔ ነው። ሰይጣን ይደፍርሃል፣ መጥቶ ጥቢ ጥቢ ይጫወትብሃል። ኳስ ነው የሚያደርግ፣ እንዲህ ያደርግና በካንሰር ይጫወትብህና ዷ ያደርግህና እዛ ጋ ሄዶ ደግሞ እንደገና በሌላ ነቀርሳ ደግሞ እንደዚህ ጥቢ ጥቢ ይጫወትብህና ዷ ወትላላንተ ከሪቨር ወደዚህኛው ከዛኛው ወደ ከተቀባህ ግን አንተ ራስህ እሱ ላይ ጥቢ ጥቢ አንተ ራስህ ጨለማ ላይ ራስ ምታት ነው የምትሆነው። ለጨለማው ዓለም ምን እንደሆነ ታውቃለህ? አንዱ አደገኛው ሰው የተቀባ ሰው። አጠገብ ያለው ሰው ቅባት መፍትሄ ነው በሉት። ወንድሜ ተቀባ በሉጮና እህቴ ተቀቢ ይበላል። አናትሽ ላይ ቅባት ይምጣ በል። መልስ ይመጣል በል። ክብር አለ በሉ። አሜን ሃሌሉያ። እግዚአብሔር አምላክ ይባረክ። ዛሬ አንድ ሰው በኢየሱስ ስም የእግዚአብሔር ቅባት ያገኘዋል። ይሄ ቅባት ሲመጣ በላይህ ላይ እግዚአብሔር አምላክ የትኛውንም ቀንበር ካንተ ላይ ይሰብረዋል። ታሪክህ ይቀየራል። አሜን። አንድ ሰው ጮሆ አሜን ይበል። አንድ ሰው ይጩህና አሜን ይበል። አጠገባችሁ ያለውን ሰው ከቅባት ጋር ወዳጅ መሆን ይሻላል፣ ጠላት መሆን ግን ከባድ ነው በሉት። ወዳጁን በሉት፣ ቅባት በሉት። የሚያከብረውን ይፈልጋል። አሜን። አንድ ቅባትን ያክፋፋ ሰው ነበረ። በመጽሐፍ ቅዱስ በጣም የሚገርሙኝ ሁለት ሰዎች ናቸው። እነሱም ይሁዳና ግያዝ፣ ሁለት ምስኪን ሰዎች፣ ከቅባት ጋር ተላጥሞ የከሰሩ ሰዎች። ቁጭ በሉ። ሁለቱም የተቀባ ሰው ጋር ነበሩ። ሁለቱም ቅባት እንዴት ፈንክሽን እንደሚያደርግ እንደሚሰራ ያውቃሉ። ሁለቱም ከቅባት ጋር የሆነ ሰው እንዴት እንደሚያመልጥ ያውቃሉ። ሁለቱም ግን ከቅባቱ ጋር ተላትመው አንደኛው ሆዱ ተዘርግፎ ሞተ፣ አንደኛው በለምጽ ተመቶ የሰው መሳቂያ ሆነ። እግዚአብሔር አምላክ ቅባቱን የሚያከብር ሰው ይፈልጋል። አጠገብ ያለውን ሰው እግዚአብሔር ይቀባሃል በሉት። ነገር ግን በሉት ለማክበር ተዘጋጅ በሉት። አሃ አሜን አላለከም? አንደኛው ቅባት የሚያከብር ሰው ከሲን ከኃጢአት ከእርም ራሱን ይጠብቃል። አንድ ሰው አሜን አላለም? መጽሐፍ ቅዱስ የተቀባው በድንኳን ይቀመጥ፣ የሞተ ሰው በእጆቹ እንዳይነካ እንዳያረክሰውም ብሎ የተቀባው የተለየው ሌዊ በድንኳን እንዴት ባለ ስርዓት እንደሚቀመጥ ይናገራል። እርኩስ ነገር የሚነካ ሰው ከእግዚአብሔር ጋር ጠላት ይሆናል። ከዛ በኋላ አሜን በሉ። አጠገባችሁ ያለው እግዚአብሔር በሉት ይቀባሃል፣ ይቀባሻል። ነገር ግን በሉት
ከጠላት ጋር መወዳጀት ከጀመርክ ለቀባቱ በሉ ጠላት ከሆንክ ወዮል በሉ። ቀባት የሚታዘዘውን ሰው ይፈልጋል። ባዶ ጣሳ ነው የሚያረጋ። ትላንትና የሚሰማህ ክብደት ዛሬ ገለባ እንደሆንክ ነው። ይኖይት በነገራችን ላይ ታ ይገባሃል አንተ ራስ። ቸቻቹን አንሶ አባቶ ይበሉ ቅባት በላይ ላይ ከመጣ በኋላ ለመታዘዝ አንተ ለማክበር ሁሉ ጊዜ ለአንተ ለመገኘት እባክህን እርዳኝ። የሚገርመኝ ነገር ግን ሰው ከቅባት ጋር ጠላት ሲሆን እግዚአብሔርን ወዳ ለመታዘዝ ሲመጣ ሰውየው የተጨማደደ ጣሳ ወይ ደግሞ የማይጠቅም ሆኖ ከእግዚአብሔር መንግስትን ዓለም ይወረወራል። የሚያስፈራው ነገር እሱ ነው። አጠገባችሁ ያለው ሰው ቅባቱ ወደደው በሉት። እግዚአብሔር የሰጠ ክብር ነውና በሉት። ነገር ግን በሉ እርኩስ ነገር አታስነካው አታሳየው። ሐምብል ሆን በሉ። እግዚአብሔር አምላክ ለትሁታን በሉ ጸጋን ይሰጣል። ትሁታን ማለት እግዚአብሔርን የሚታዘዙ ማለት ነው። እሺ የሚሉ ማለት ነው። እንቢተኛ ያልሆኑ ውጣ ሲለው የሚወጣ ግባ ሲለው የሚገባ ማለት ነው። አትንካ ያለውን ማይነካ አትሂድ ባለበት መንገድ ማይሄድ ማለት ነው። ጊያዝ አልታዘዘም። ሆዳም ነበረ። አዱኛ ያታልለዋል። ስለዚህ ከንዕማን ከሶርያዊ ጀነራል አዱኛ ለመቀበል ከቀባቱ ተሰውሮ ሮጠ ይላል። እግዚአብሔር አምላክ አዘነበት። ተሰውሮ ተደብቆ ሄደ። ሲሄድ ግን የኤልሳ መንፈስ አብሮት ይሮጥ ነበር። ቫሚ ሼክ ሎቭሬ ጋባዲያማ። ዛሬ በመድራችን ላይ ብዙ እግዚአብሔር የመቀባት ችግር አልነበረበትም። ብዙ ሰዎችን ቀብቷል። የተቀቡት ሰዎች ግን በተቀቡበት ከፍታ ላይ የሉም። ሌላ ነው እንጂ የሚነሳው። እነሱ በቅባት ተቀብተው በቅባት ጀምረው በቅባት ጨርሰው አይሄዱ። ከረባታቸው ላያቸው ላይ ይቀራል። ባዶ ይሆናሉ። ይሄ አደገኛው ቅጣት። ሶምሶን ከላዩ ላይ ቅባቱ ከተወሰደ በኋላ እንደ ቀድሞ ሊሆን ሞከረ ይላል። ነገር ግን የእግዚአብሔር መንፈስ ወይም ቅባቱ ከርሱ እንደተለየ አላወቀም። ፍልስጤማውያኖች ያዙት አይኑን አወጡት ይላል። ኪሳራ ነው። ጠላት ያገኘለታ ወይ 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 ወይ። እጆችን አንሳ። ጌታ ሆይ በል ቀባኝ። ነገር ግን በሉ ነገር ግን በሉ ከፊት አትጣለኝ። ጸጋ ያቁመኝ በሉ። በክብር በመታዘዝ ያቁመኝ በሉ። አሜን። አደገኛ ነገር። እግዚአብሔር ያው እግዚአብሔር ምስክሩን የመቀባት ችግር የለበትም። ዛሬ እላያችሁ ላይ ቅባት እንደመጣም መታቁ የሚገባችሁ ሰዎች ወር ደግሞ ማይገባችሁም ቢሆን እላያችሁ ላይ እንደመጣም መታቁት ከዛሬ ቀን ጀምሮ እግዚአብሔር አምላክ የናንተን ነገር እንደዚህ ይቀይረዋል። እዚህ ያላችሁ ሁላችሁም አሜን። አይ ፕሮፌሳይ ትንቢት ተናገርኩኝ። የሚነግዱ የሚሰሩ ያላገቡ ሁሉም ቀንበር ከላያችሁ ይሰበራል። እግዚአብሔር አምላክ እንደቀባችሁ ታውቃላችሁ። ጸሎታችሁ ይሰማል። አሜን። ባጭሩ ልንገራችሁ፣ እግዚአብሔር አኖይንቲንጉ ቅባቱ ላይ ያልመጣውን አይሰማውም። ቅባት እንደኔ ቆሞ ለሚያገለግል ብቻ ይመስላችኋል? አይደለም። Every one of you must receive the anointing. እያንዳንዳችሁ ቅባቱን መቀበል አለባችሁ። አሜን። እግዚአብሔር ያልተቀበውን አይሰማውም። አሜን በሉዋ። የፈለገ አይነት ስማርትፎን አይፎን ማክስ 13 ወይም S70 ምናምን የሚባል በሳምሰንግ ወይ የፈለገ የሚያምር ስማርትፎን ይዛችሁ ኔትወርክ ከሌለው ድንጋይ ነው እጃችሁ ላይ። እውነት ነው።
የማትገለገሉበት ከሆነ እጃችሁ ላይ ከድንጋይ እኩል ነው። ልክ እንደዚሁ የፈለገ በሉ ቅባት ከሌለ ከእግዚአብሔር ጋር የምትገናኙበት መስመር ስለሌለ አለቀላችሁ። ምንም ይሁን መገልገያው ምን ይፈልጋል? ኔትወርክ የሚያመጣለት መስመር የሚያገናኝለት ላይን ይፈልጋል። ቅባት ማለት እንደዚህ ነው። አጠገባችኋለሁ ቅባት ከሌለ በሉት በምን ታገኘዋለህ እግዚአብሔር? እግዚአብሔር እንደው ዝም ብሎ ይሄን እንደዚህ እንደ እንትን የሚጨበጥ የሚዳሰስ የሚነካ ነገር አይደለ። እግዚአብሔር መንፈስ ነው። የሚሰገድለትም በእውነትና በመንፈስ ነው። የት ታገኘዋል? የት ንካና ሳይንስ የት ታገኘዋል? But we are anointed. When you are anointed, ስትቀባ ግን he's always with you. ስትቀቢ ግን እግዚአብሔር ሁል ጊዜ ካንቺ ጋር አጠገብሽ ነው። አንድ ሰው ጮሆ አሜን ይበለኝ። እዚህ አጠገብ ነው። አሜን ቶንዶ ማጠገባል። አንተ ውስጥ ነው፣ አንቺ ውስጥ ነው። መቼ ስትቀባ? ቅባት ላይ ሲኖር። ዛሬ አንድ ሰው አሜን የሚለኝ ሰው ካለ በጌታ በኢየሱስ ስም ሰውየው ይቀባል። በኢየሱስ ስም ሰውየው ይቀባል። አረ አሜን። ቅባትም የሚዳፈሩ ሰዎች ይቀሰፋል። እግዚአብሔር ቃል ባጭሩ ሲነግረን ኤልሳ ለጊያዝ እርሱም ያ ሰው ከሰረገላ ወርዶ ሊቀበለ በተመለሰ ጊዜ ልቤ ካንተ ጋር አልሄደምን? ብሩንና ልብሱን የወይራውንና የወይኑን ቦታ በጎችንና በሬዎችን ወንዶችንና ሴቶችን ባሪያዎች ትቀበል ዘንድ ጊዜው ነውን? ቁጥር 27 ላይ ሁለተኛ ነገስት ምዕራፍ 5 ቁጥር 27 እንግዲህስ አለ የንዕማን ለምጽ ባንተ ላይ ለዘላለም በዘርህ ላይ ይጣበቃል አለው። እንደ በረዶም ለምጻም ሆኖ ከርሱ ዘንድ ወጣ። ካርስድ ነው የሚያርገው። ቾማ ሪቫ ኪስታ ፖፓራ ማዲያ ሲጆቻቹን አንሱና አባቱ ይቀባይ ብሎ ነገር ግን ብሎ ጸጋህን እጠራለሁ እታዘዝ ዘንድ ሰው የሚያዩ ለምጽ ተናገሩ። ሰው የሚያዩ ለምጽ፣ ሰው የሚያዩ ኪሳራ፣ ጠላት የሚስቅበት ኪሳራ በእኔ እንዲመጣ አልፈልግም። ቅባትህ በላዬ ላይ ይሰንብት፣ ይኑር፣ ይቀመጥ። አሜን። በኢየሱስ ስም አሜን በሉ። እግዚአብሔር አምላክ ይቀባል። እግዚአብሔር አምላክ ይቀባል። ዛሬ አንድ ሰው አሜን ይበል። እጆቻችሁን አንሱ። በናዝሬቱ ጌታ በኢየሱስ ስም እነኚህ እጆች በላያችሁ ላይ በኢየሱስ ክርስቶስ ስም እነኚህ እጆች ላይ ቅባቱን ጠራው። አሜን። ቅባቱን ጠራው። አሜን። አንድ ሰው ጮሆ ቀባኝ ይበል ባካችሁ። ማራሲ የካታቦራዲያ አሜን። ስለ ቅባት ቤኔፊት እና ትርፍ በደንብ ሲገባ ከምንም በላይ ስለምታፈቀረው ስለምትወደው በቃ ተኝተህ ራሱ ገልበጥ ስትል ቀባኝ ይበል። ደግሞ በዚህ አንድ 3 ሰዓት ተኝተህ በዚህም ገልበጥ ስትል አባ ቀባኝ። በቃ ዝም ብለህ ቀባኝ ሲጮህና ቀባኝ በል። እውነቴን ነው የምልህ እግዚአብሔር አምላክ በላይህ ላይ ቅባት ካላመጣ ኢየሱስን አታውቀውም። እስቲ ማን ይመስላል? የት አየኸው? የት አገኘ? የት ነካኸው? እሱን የሚያስረግጥልህ እኔና አብ እንመጣለን አለ። በአንተም በእርሱም ውስጥ ምን እንላለን? መኖሪያ እናደርጋለን። እኔም ራሴን ገልጥለታለሁ አለ። በምኑ? መንፈሱ እላይህ ላይ ሲመጣ ኢየሱስ ራሱን ይገልጥልሻል። ዋናው ምንድን ነው? መቀባት ነው። እስቲ አንድ ሰው ጮሆ መቀባት ነው ይበል። ግድ ነው በሉ። አሜን አሜን። ሰይጣን ዲያብሎስ ከሚፈራቸው ነገሮች አንዱ በቃ አንዳንድ አጋንንቶች ከለቀኳት እኮ ምን ትላለች? ትቀባለች ይላል። አትቀባም እያሉ የሚወድቁ መናፍስቶች ብዙ አይቻሉ። እዚህ አትቀባትም፣ አትቀባትም። አየ በነፍስህ ውስጥ የቅባት መሻት ይኖርና ማን አጋንንቱ ደግሞ ላይህ ላይ ይቀመጥና በሁለቱ መካከል ትግል ሆኖ ድንገት እግዚአብሔር የምትሻውን መሻት ሊሰጥህ የምትሺውን መሻት ሊሰጥሽ ቅባቱን ለማምጣት መጀመሪያ ልጄ መፈታት አለባት ብሎ እንዲህ ባለ ፕሮግራም ላይ ሲያመጣሽ የአባቴ መንፈስ ያንን መንፈስ ወገቡን ይሰብረዋል። አንድ ሰው አሜን ይበል። እጆችን አንሳ እስቲ። እኔ እንዳልቀባበል
ቅባት በኔ እንዳይሰራ በይ። ጋሬጣ የሆነብኝ መንገዴን የዘጋ የቅባት ጠላት፣ የድግምት መንፈስ፣ የጥንቆላ መንፈስ፣ የአውሊያ መንፈስ፣ የዘርማን ዘር እርግማን፣ የጨለማ ኃይል ዛሬ እንጨት እንደሚሰበር ትሰበራላችሁ። እንደ አደባባይ ጭቃ በሉ፣ ዛሬ ትረገጣላችሁ። እግዚአብሔር አምላክ በሉ፣ እንደ ትቢያ ይበትናችኋል በሉ። አሜን፣ ሃሌሉያ። እግዚአብሔር ዛሬ ጠላቶችን የአደባባይ ጭቃ ያደርጋቸዋል። ማንንም የሚረግጠው ጭቃ። አሜን። አንቺ ግን ወደ ቅባት፣ አንተ ግን ወደ ቅባት፣ እናንተ ግን ወደ ቅባት፣ ወደ ቅባት። ወዴት ነው ጉዞ? ወዴት ነው ጉዞ? ወዴት ወዴት ወዴት? ጠላት ዛሬ ይዋረዳል፣ አንተ ደግሞ ራስ በዘይት ይቀባል። ዘይት ሲግኒፊካንት ነው የእግዚአብሔርን መንፈስ ለመግለጥ። በብሉይ ኪዳን እግዚአብሔር ልጆቹን በመንፈስ ቅዱስ መቀባት ሲፈልግ ባሪያዎቹን ዘይት ይዛችሁ ሂዱ ይል ነበር። አንድ ሰው በዚህ ውስጥ ራስህ ላይ ይሄንን አድርጌ ቀባው ማለት ሰማይ እሺ አለ ማለት ነው። ሰማይ ተስማማ ማለት ነው። ለምን? ሳሙኤልም በዳዊት ላይ ዘይት አፈሰሰበት ይላል። ከዛስ በእስራኤል ላይ ንጉስ አደረገና ቀባው ይላል። ከዛስ ከዚያን ሰዓት ጀምሮ የእግዚአብሔር መንፈስ በኃይል መጣበት ይላል። አሜናቸው። የገባው ሰው አሜን ነው የምፈልገው። እኔ ዘይቱ ላዩ ላይ ከፈሰሰበት ሰዓት ጀምሮ የእግዚአብሔር መንፈስ ከዛች ሰዓት ጀምሮ በኃይል መጣበት ይላል። አሁን እላይህ ላይ ይሄ ቅባት መጣ ማለት ከዚች ደቂቃ ጀምሮ ምን መሰለ ይወል አንደኛ በእግዚአብሔር ዓለም ውስጥ ሁሉም ነገር ካልገባህ አትቀበለውም፣ ካልገባህ ማይሰራልህ። ስለዚህ ዘይት ሰው ላይ ሲፈስ ያዩ ሰዎች ዝም ብለው ጸልየበታሉ ዘይት ምናም ብለው አራከሱብ። ኦ እዚህ ለምን እንደዚህ? There is biblical ground። እዚህ የእግዚአብሔር የመጽሐፍ ዑነት አለ። I anoint you ብዙ የእግዚአብሔርን ቃል ካያችሁ ትንቢቱ እንዲሰራ በዘይት ያፈሱባችኋል። ዛሬ ለአንድ ሰው ትንቢት እናገራለሁ። ቹር ደቡ ሳኪያፑዋ ይሄ ቅባት ላይ ካረፈ ጀምሮ የትኛውን በሩን ይዞ ያለ ጨለማ ወደ ኋላው ይወድቃል። አይ አሁን እዚህ አሜን። በናዝሬቱ ጌታ በኢየሱስም የልባችሁ መሻት ይፈጸማል። የእግዚአብሔር ቅባት በላያችሁ ላይ በኃይል ይመጣል። በኃይል ይመጣል። በኃይል ይመጣል። በኃይል ይመጣል። በኃይል ይመጣል። በኃይል ይመጣል። አየህ፣ ሰማይን የምትመነዝርበት ወይም የሰማይን አሰራር ወደ ፍጥረታዊ ዓለም የምታመጣበት መጽሐፍ ቅዱሳዊ የሆነ እውነት በእግዚአብሔር ቃል ላይ ተጠቅሶ ታገኛለህ። ለዚህ ነው ዘይት ይላል። ከምን ላይ? ራስ ላይ። ዝም ብሎ እዛ ከንትን ተገስቶ የመጣ ዘይት ላይ ላይ እንደሚሆን ብቻ አታስብ። ዘይቱ ሲፈስብህ አይ ፕሮፌሳይ ላይ ላይ ትንቢት እናገራለሁ። እግዚአብሔር አምላክ ለተናገርኩት ለዛ እውነት አንተን ያስነሳሃል። ጠላት የማይችለው ወይ? አሜን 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 አሜን። ኢየሱስ የተባረከ ይሁን። አንድ ሰው ጮሆ አሜን ይባል። ልክ እንደ ጉማሬ ጅራት ያረጋል፣ ጠንካራ ጅራት። አንዴ አንድ ሰው አሜን ይበል ባካችሁ።
ያይ ሰበረ ኦራማኒ ጋራ ኢየሱስ የተባረከ ይሁን መስበር የምትችልበት አቅም ላይ ይመጣል አማን ነው እንቅባት መቀበል እንፈልግ ሰው I don't know እኔ እግዚአብሔር የላከኝ ነገር ተናገር ያለው ስላንተ ግን አላቅም አንድ ሰው ተቀበያለው ሚል ሰው ከሆነ አጂና ቫሩስ አካፒያ ተቀበይ በኢየሱስ ክርስቶስም ተቀበል በናዝሬቱ ጌታ በኢየሱስም ተቀበሉ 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 የተቀበለ ሰው ይሆንልሃል ይሆንልሻል አምላኬ እግዚአብሔር ዛሬ አንተን ይቀባል አንቺን ይቀባል እንዳንተን ይቀባል ይቀባቸዋል በጌታ በኢየሱስ ክርስቶስም ቅባት በላያችሁ ላይ ይመጣል አንድ ሰው ቀባኝ በልስቲ ምንም ነገር የሚሰበረውና ምንም ነገር መልስ የሚያመጣው ይሄንን አኖይንቲንግ ኦይል ኦኬ አንቺ ጋር ይመጣሉ ገና ብዙዎች አንተ ጋር ይመጣሉ አረ ባክሽ ኮንትሩ በቃ ተዘግቶብኝ ምናምን ይሉሻል መጥቶ ዝግትግት አለብኝ በዚህ ብሄድ የለም በዚህ ብሄድ አልጠራም ይሄው ዲግሪ ይሄው ምሮ ችግሩ ኦኬ ነይ ጁና ሙክላ ብሩቫዲያ ማኑ ኡርዲቫ ሶፖ ሂጃ አሁን ሄደሽ አሁን ይከፈታል አሜን ብላ ትሄዳለች ስታስገባው ነይ ግቢ ወደዚህ እየበረረሽ ትመጣለች አንቺ ለስድስት አመት እንቢ አለኝ ነገር ታ ከፋት አንድ ሰው የምስክርነት ይሰማል በኢየሱስም አንድ ሰው በዚህ ምስክርነት ይባረካል አሜን ተቀበሉ በኢየሱስም አሜን የፌስቡክ ገጻችንን ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ የሚለውን ላይክ እና ፎሎ ያድርጉ እንዲሁም የዩቲዩብ ቻናላችንን አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። በየጊዜው የምንለቃቸውን የተለያዩ ቪዲዮዎችን እንዲደርሱ የደውል ምልክቱን ይጫኑ።